ይህ የኢትዮጵያን ድምጽ የሬዲዮ አገልግሎት ነው። የኢትዮጵያን ድምጽ የሬዲዮ አገልግሎት ኢትዮጵያ ለዋላውነት የህዝቡን አንድነት በማስተባበር በሀገራችን ኢትዮጵያ የሚካሄዱን ማህበራዊ ኢኮኖሚያዊ ፖለቲካዊ ሂደቶችን በመከታተል ከማንኛውም የፖለቲካ ድርጅት መሆነ ሃይማኖታዊ ድርጅቶች ጋር ሳይወግን እንዲሁም በአትላንታና አካባቢው ለሚኖሩ ኢትዮጵያውያን በሃይማኖትም ሆነ በድርጅታዊ አመለካከታቸው ልዩነትን ሳይፈጥር ስራቸውን በማንጸባረቅ ብቻ የሚያስተላልፈውን ሳምንታዊ ሬዲዮ ስርጭት ፕሮግራም አሁን ጀመረ። እናስተልኛ አድማጮቻችን እንደምን ሰነበታችኋል? ዛሬ ቀኑ ጥር 30 ቀን 2007 ዓመተ ምህረት የመጨረሻው የጠሮር ፕሮግራማችን ማለት ነው ይተላለፋል። እንደዚሁ ፕሮግራማችን እንደተለመደው ዜና ሀተታ ይዘንላችሁን ቀርባለን። እንግዲህ ቆይታችሁ ከኛ ጋር እንዲሆን እንጋብዛለን ማለት ነው። ለማንኛውም አንዳንድ ጊዜ ነገሮችን ለመርሳት እንሞክርና ግን እንዳይረሱ የሚጎትቱ የሚገፋፉ የተለያዩ ነገሮች አሉ። ትልቁ የፖለቲካ መንደርደሪያ ይሆን ያለው አንድን የተወሰነ አካል ወይንም አንድን ህዝብ ነጥሎ ስለዛ ሰው በማምራት ብቻ ውሸትን ወደ እውነትነት የሚቀየርበት ትልቅ አጀንዳ የተያዘበት ነው። ያ ብዙ ጊዜ ሲመጣ አመጣጡ በተለይ ህዋትና የትግራይን ህዝብ ስንመለከት አመጣጡ ከኤርትራ መንግስት እንደሆነ አሁን ደግሞ በኤርትራ ቴሌቪዥን በኤርትራ ሳተላይት ቴሌቪዥን እሳት በዛ መካኝነት የሚንጸባረቁት የሚፈከሩት ይሄን የሚያሳዩ ይሆን መጥቷል። ለመርሳት ሲፈልግን እንዳንረሳው ለመተው ሲፈልግ እንዳንተው የሚያደርጉ ነገሮች አንደኛው ይሄ ነው። ምክንያቱም ያቺ ሀገር የሁላችንም ስለሆነች ሁላችንንም ያገባናል። ያ ህዝብ ደግሞ የኛም ህዝብ ስለሆነ እኛንም ያገባናል። ባለፈው ሳምንት ሲህ በራሱ ሳይሆን በሰው ልሳን የሚተነፍስ ሬዲዮ ጣቢያ አለ። ያ ሬዲዮ ጣቢያ አመለካከቱ ምንም ችግር የለም። በሚናገረው የሚቃወመው ሰው የለም። ግን አንዳንድ ጊዜ ውሸትን ሲደጋግመው ግን የለም አንድ ቦታ ላይ ተስተካከለ ብሎ ለመናገር መሞከር ጥሩ ነው። ምክንያቱም እናንተም ገንዘብ እያወጣችሁ ስለሆነ የምታንቀሳቀሷቸው ከድምጻችን ይሰማ በፊት ተንኮታኩቶ ወድቆ የነበረበት ስለነበረ አሁን ግን በደምጻችን ይሰማ አማካኝነት በኤርትራ መንግስት ቴሌቪዥን አማካኝነት በኤርትራ ሳተላይት ቴሌቪዥን አማካኝነት ነገሮች ተቀይረው ትንሽ የመተንፈስ ድሉን ወደ 2 አመት አራዝሙለት አሁን ወዳለንበት 19ኛ አመታችን ይዘናል እንደሚሉት 19 አመት ደርሰዋል። ያ ግን 90% ስለ ኢትዮጵያ መጥፎነት ድህነት ችግር ስቃይ ሰቆቃ ከመውራት በስተቀር የሀገራችን ህዝብ ርቦትም ቢሆን ጧት ስነሳ ተመስገን የሚልባት አገር አለችው። ተቸግሮም ስራ ቢያጣም ሌላ ማገር ቢሰደድ ግን ታሪካዊ አገር አለችው አለችን። ወይንም ደግሞ ከንጉሳዊ አገዛዝም ሆነ ከብረቱ አንገዛስ ከደርግ ህይወቱ ተርፎ አሁን ገብቶ ወጥቶ ይገባል ገብቶም ቤቱ በሰላም አድሮ ጧት ወደ ስራው ወደ ጉዳዩ ይሄዳል ያቺን የመሰለች ሀገርም አለችም ከችነ ችግሯ ማለት ነው። ችግሯ እንዳለ ሆኖ
ድሮ የማናያቸው የማንሰማቸው ህዝቦቻችን በስም ብቻ እኛ ስላልን ብቻ ኢትዮጵያዊ ብለን በክልል ደረጃ አስቀምጥናቸው ግን በሰውነት በአምሳልነት ለየት ያለ አመለካከት ስላላቸው ወይንም ደግሞ ለየት ያለ አነጋገር ስላላቸው ወይንም ደግሞ ለየት ያለ ፊት ስላላቸው ኢትዮጵያዊነታቸውን እንኳን የረሳናቸው ሰዎች አሁን ኢትዮጵያንን ብለው የሚኩሩበት አገር እንዳለችም ያልተናገሩበት በ19 ዓመት ጊዜ ውስጥ ነው። ኢትዮጵያን እርስ በርስ ከሚያጋጩ በስተቀር የሚያፋቅር ምንም አይነት መልእክት ሲያስተላልፉ ያልተሰማበት 12 ሚሊዮን ኢትዮጵያ ህዝብ ሲራብ የለም ገንዘቡ በፈረንጅ ነው እንጂ የሚላከው የለም በሌሎች ኢትዮጵያኖች መሆን የለበትም ወይንም ሀገር በቀል መሆን የለበትም ብሎ ሲከራከሩን ሲሞግቱ የነበሩ ሰዎች የሻቢያ መንግስት የድንበር ወረራ አድርጎ ኢትዮጵያ ጋር ሲገባ ከሻቢያዎችና ከበዛ እንግሊዝ ነበርኩ ከሚለው ከያፓ ጋር ሆነው በመተባበር የኢትዮጵያ ህዝብ መሆን የኢትዮጵያ ሰራዊት እንዳይጠናከር እንቅፋት ሆነው የነበሩ ምክንያቱም እዛው ስለነበርኩኝ የማቀውን ስለማቀ ነው ህዝቡን ለማሰባሰብ ለማበረታታት ስብሰባ የሚደረግበት ጊዜ እኛ የበተነውን ማስተዋቂያ በመጠቀም ስሙንና አድራሻውን ብቻ በመቀየር የኛ ስብሰባ ከመካሄዱ አንድ 3 ቀን በፊት በማድረግ ነገሮች ለማበላሽ ሞክረው ያልተሳካላቸው 19 ዓመት ነን ብሎ የሚጉራቸውን የሚነፉብን አንድም ቀን በ19 ዓመት ጊዜ ውስጥ የኢትዮጵያን ጦርነት በጎነስ አይነግሩን ተከፋፈለ ተባተነ ተደባደበ ተጣላ በስተቀረ ወይንም ደግሞ ኢትዮጵያ ከመጨረሻው አንደኛ ከመጨረሻው ሶስተኛ ከደህነቷ ከኋላ ቀርነቷ ቦንድ ለመሸጥ የፈለገው ገንዘብ ስላጣ ነው ብሎ ከማውራት በስተቀረ ምንም ነገር ማይሉ ባለፈው ሳምንት አዲስ ታሪክ ይዘው መጡ። የሚገርመው ነገር ስለ አባቶች እናገራሉ ምክንያቱም የሚቀብጡ አባቶች አሉ። ስለ ቤተክርስቲያንና ወይንም ደግሞ ስለ ምእመናን እንግዲህ አልናገርም የምናገርም አቅሙም የለኝም። ፍላጎት ሳይሆን አቅሙም የለኝም ከኔ የበላይ ሆኖ እንደሚሆኑም ስለማቀ አክብሮት ስላለኝ። ባለፈው ሳምንት ግን ማህደረ ጦርነት ተነስቶ ማርያምን ሲከፋፍሉ ኢትዮጵያን ኮሚኒቲ ሲከፋፍሉ ማህደር አንድነትን ሲከፋፍሉ ብሎ ሲያወራ ዲ 19 ዓመት ተቀመጡ ካለው ሰው ወይንም ደግሞ ስብስብ በየጊዜው በሚመጡ ሰዎች የሚከፈል ከሆነ መጀመሪያስ ነበር ወይ ወደሚለው ጥያቄ እንገባለን። ስማራን በተክርስቲያን ማንንም ሰው መናገር አይችልም ምን ነገር የሚለበትም ማርያም በተክርስቲያን የሁላችን መሰረት ለአትላንታ በተክርስቲያን መሰረታችን ነች። ያለ መግባባቶች ተፈጥሯል 9 በተክርስቲያን ደርሰናል ጥሩ ነው። አንድነን ተብለን 500 ሰው የነበርን ሰዎች አሁን 900 ማን 9 በተክርስቲያን ሆነን ቢያንስ ወደ 5000 ምእመናን በየሳምንቱ ወይም በየበዓላቱ ይወጣሉ። ስለዚህ ህብረታችንና ብዝሃነታችን ታየበት እንጂ በመጥፎነት መታየት አልነበረበትም። ግን ማርያምን ለመከፋፈል ብሎ ሲሉ ነው ያለ ማርያምን ለመከፋፈል የፈለጉ እንደነ ማህደረ ጦርነት ያሉ ሰዎች ጣልቃ በመግባት ያልሆነ ወሬ በማውራት ዘረኛ በመሆን ነው። ሌላ ምንም ምክንያት የለውም። የመጀመሪያው ቄስ የነበረውን በምን ሁኔታ እንደተባረረና ቃልን ከዛ በኋላ ሁለተኛ በሃፖች ወይንም ደግሞ በሽዋና በሰሜኑ በሚል እንደተካፈልና ቃልን ስለዚህ መሰረቱ እዛው ውስጥ ያሉ ሰዎች ናቸው እንጂ ምእመኑ አይደለም በተክርስቲያኑም አይደለችም ወይንም ደግሞ እንደሚወራው እንደሚፈበረከው ወያኔም አይደለም። ስለዚህ ያልተከፈለ ነገር ተከፈለ ማለት አግባብነት የለውም ትክክልም አይደለም። ማርያም
قدم بيندا تناقر كتي هول لاتشن مسارتنج هول لاتشنم عاق ونورون هول لاتشن بنهيد دس بالاقن بيه من دراتشن بيه كاوياتشن بتاكسيانا سلالو لبا عالنجي بأزا وطقان يمان نهيد بطا هونال كاريك اتاكوا يانو لبوزو يه تيبان كوميونيتي سيبال ኢትዮጵያን ኮሚኒቲ በተለያየ መልኩ ባለፉት 15 አመት ወጥሮ ጠፍንቆ ያዘው የራሱ ፖለቲካ አዋቂ ነኝ የሚለው የተደናበረ አመለካከት ያለው ህብረተሰብ ነው። በአመራር ደረጃ ኢትዮጵያን ኮሚኒቲ ዘው ፖለቲካ ውስጥ ገብተው የተንቀሳቀሱ ነበሩ። የዚህ አይነት ቋንቋ የሚናገር ሰው አጠገባችን አይدرس ብለው ይደነፉም ነበሩ እናቃለን አዲስ ነገር አይደለም። አንዳንዶችም ለጥቅም ገብተውበት በሚሊኒየም ጊዜ ገንዘብ ሰርተውበታል። ከዛም ቀጥሎ ሰርተውበታል። አልሳካ ሲላቸው ተጣልተዋል። ያንን ሊያስቆማቸው የተፈለጉትን ሰዎች ኮንነዋል። በመጨረሻ ተስተካክሎ መምጣት ጀምሮ ነበር። ባለፈው ሁለት ሳምንት እንደብዳቤ ድርሶ የነበረ ሚዲያዎች ሁሉም ሰው ተቆርቆሮ ኢትዮጵያን ኮሚኒቲ መዳን አለበት ኢትዮጵያ ኮሚኒቲ መዳን አለበት ብለን ስንናገር ብዙ አመታች ካርሞናል። ኢትዮጵያን ኮሚኒቲ ለማዳን ቀላል ነው ምንም ብዙም ይሄን ያለም ወጣውረድም መባል መደረግም ያለበት አይመስለኝም። ኢትዮጵያን ኮሚኒቲ ለማዳን ከዚህም ከዛም ወገን ያላለ ኢትዮጵያ አባል በሰው ሰዎችን ማባረር ብቻ ነው ያለበት ሌላ ምንም ነገር የለው። ይሄ አይደለም ያደለም ከሌ ነው ከሌትም አይደለም። አስመራጅ ኮሚቴ ብለው የመጡ ሰዎች ከራሳቸው ጥቅም አኳያ ማስመረጣቸውን ቀርተው ተመርጠውበት አምባገነን ሆነው ተቀምጠዋል። አምባገነን ሆነው ብቻ መቀመጥ ሳይሆን የስም ማጥፋት ዘመቻም ይዘውበታል። የስም ማጥፋት ዘመቻም ብቻ ሳይሆን ከፖለቲኮቹ ጋራ አሁንም ቁጭ ብድግ ይያሉ ነው። ስለዚህ ኢትዮጵያን ኮሚኒቲ እንደ ማህደረ አንድነት ወይ እንደ ማህደረ ጦርነት አነጋገር ሳይሆን ኢትዮጵያ ኮሚኒቲን የተወሰኑ ግለሰቦች ከማህደራነት ጋር ሆነው ከፋፍለውታል። ከዚህ በፊት ተሞክሮ ተስተካክሎ ነበር በተወሰነ ደረጃ ስም በማጥፋት ያልነበረ ገንዘብ ነበረ በተሰራበት በማለት ስም በማጥፋት ሰውን በማሸሽ አሁን ደግሞ ከዛ መጥቶ ሰውም ጣሲመጣ ደግሞ ከራሳቸው ጥቅም አኳያ ያደረጉት ስለሆነ በሌላ መላከኩ ትክክል አይደለም። እንደውም በዚህም ይከተል ከሆነ አሁን የደቡብ ህዝቦች የራሳቸውን ማዕከል ለማቋቋም እየተዘጋጁ ነው። የትግራይ ማህበረተሰብ የራሱን ለማቋቋም እየተዘጋጀ ነው። የኦሮሞ አካባቢ ተወላጆች የራሳቸውን አቋቁመዋል። ፍለፊቱም ወጥተው ባንሰማም ባናዩም ግን ተቋቁመዋል አለ። ወያኔ ሳይሆን ሰውን እየበተነ ያለው በተለይ አሁን ያለው የኢትዮጵያ ኮሚኒቲ የቦርድ አመራርና የሥራ አስፈጻሚው አካል ነው። ስለዚህ ማህደር አንድነት የራሱን ችግር ትቶ ራሱ ላይ የመጣውን ደንቃራተቶ ወደ ሌላ ማላጠፉ ትክክል አይደለም። ምክንያቱም እኛ አንድ እንሆን በሚባልበት ጊዜ ሁሉም እኩል ተደማጭነት ይኖረው ነው። እኔ ነኝ ቀዳሚ ወይንም ደግሞ እኔ ጥሩ አማርኛ እናገራለሁና አንተ አርፈ ተቀመጥ የምልህን ሰማይ የሚባልበት ዘመን ቀርቷል። ሰነበተ አከተመ ያነጋገር የለም። ሌላው የሚያሳዝነው የተጻፈ ጽሑፍ ስለነበረ የሚያነበው የነበረው ሰውየው ጽሑፉን እንኳን በደንበኛም ሁለተኛም ከልሶ ስላላነበበው እየተንተባተበ ነበር ያነበበውና ማህደር አንድነትን ለበበተናል። ማህደር አንድነትን የምትበትኑ ነገር የለም አንድ የተበተነ ነው በቃ ምንም ነገር የለም። ድሮ የነበሩ ሰዎች የሉም አሁን አንድ ሰው ሁለት ሰው አለ እንደኔው ሙጥኝ ሁሉ የተቀመጠ ጥቅም ያገኛል ይያለልም ምክንያቱም ይጥቅም ስለማላገኝም ከራስ ያቋየንም ነገር ላሷል ለሱ ለመስከር ሳይሆን ከራስ ያቋየም ስለሆነ ምናገረው ግን ያቹን አመለካከቱን ለማንጸባረቅ እድሉ ስለሚኖረው ተቀመጠ ሰው አለ። ብዙ ሰዎች መጥተው ሄደዋል። ገንዘባቸውን ክሬዲት ካርዳቸውን የከሰሩ ሰዎች
زبیت است که تان سرتاو اگزار نور یه نور سوچ اون باکایوم در نور تدرگال مکناتوم نالبات تیاگه تسلط ایکولی هنی میشلال و یه نالبات تنوم لیبات تنوم میشلم هدران دنتن مکناتوم که مجمع وسی جمر میتوت تنوم یان که تبال و حالا سوسته که تما سوچ نمت تاو گرچون سمتنال Andainya menggalai temalam melalui apa no? Andainya aku ia tenyano? Andainya muzum selam malak aku muzum malin nagar mungkin? Tenis basal lihat tenis setak kalau negarilah. Cukuru udah nyam bimata, nyam merasa cint benda malak keterasa cint benda fatah. Sih milu an nagar aku cinta nagar alik abas tak kerja bahasa gergen. Ya kunaniu, makunanu, merga mungkin dah tabba kuhono. Ya kahid makamal lebat. گویز، یه هدج هر تنیامتون آهن گنوتی اکبرال، لام مستنیاگزی مرتال، لام مستنیاگزی لمن تمرد اسه هن، اینی میاسسگی میاسگی، لسه دستنیا نه لسه وات تنیا اندایم اندیم مرد، منگریه کفتا چولات ناتچو نت یوچیالا چو یه تکامی دگافیوچ، اینی دمو یه هدجن بگه نالیلا سودمو اکافر بیه برو ایشالینیا لمال اندالل بتم. اندال نگر میاد درگاه چون سلزی میشم مری راسته چون فتش ولی کند آمریکا نمگست تیپیم تلگ نج بحالیم باقی مگه تلگ نج اند آمریکا نمگست کام سامت و حالا نیه کوسلا کیوبا کار با مت و حالا تیپیا تا قایمچ آل نکم سل هگرچو هگرچوس من مت عتالب بته میلون نگر آل نکم کار با مت یکیوبا سرده نیچ از چون دکارت وچالو یه منگست تقوامی بدرگم بنگوسم بدرگم به هدگم تقوامی هنو یه هنوز هاو دکیوانو چنون میکارولی لادیس نگریم متعبت نگریلم سلزی یه یه سمت فزمه چون تو مکنیاتون ما تن نادر ناقم تلاشن ویانی بر ویمی لو یا گری سومنی ل کسده بینی نگرین سده بینی لال ia tersadar walau tidak matfoh bahari matfoh zarinya tidak lemian negron ko kerana dzina boleh min negro sewaj kah bawalatan nasuian sewaruk iya hodano selazar politika kuyani bawalatan ya maharan dzil juj ian sewaruk tiarli maslenyal kahle na doktor kahle min balu negar iya tu muat ajar sem akah bawa cini sedan dihod agar acin udah film lema بلز گاند تیر امن فلگ کنه اینجان فلگ حالا نان تمن فلگ کنه یالو آمراج آندنو یتیپ یالو تن یه پلیتیکا دریج توچ سای فرسو فرسه بلاتو یا فرسه چو آچون آندنه تن نملاو یتیپ آندنه تن دریجت به ماتریال وین دوم با کس آگوس نباغن زبردو که زاست آل کابات گابو منالواتی هدگن خسرم تو هر ماست که کار مکوآقا منم دارم ماورایی چالی هنر کسرامت والا اون بهفیت یه نگر کتولو اون سملاک تو یه کشف هم تو اصل ازی یه هنون دام یه هنون مرچ اولتی سباتن لمنم نگرایی تاسف اند مرچ اند تکامی دبرا توگرما توگرمام با هون بر لحنی تا یه میسنه بته مسلیم اصل ازی اون زد انجز این نتبر زد این وین دستس هون اند متو مرون که زدمو اندم تو پلاس رو علاوه نیدمو مکنیاتم یک لیل منگساتن با ملو یک لیل مکربی توچن با ملو اهدای گنا اهدای اگر درجه توچ یکو تات درستونه سلزی یهونو مرچ آنتو یه میکات تلو مرچا خلقت شاس رولت دمیستارن نه خلقت شاس رولت لای لمنگس هاکسی موکار یه نسماهی پارتی مچوه مابد کامنگر علفم که اگه ایکه ویم که کالیتی علفم وینم که اگه ایکه گفای بد دو رزهی درسال لیلگن یه نبر اون تصفح لو یه چالمو وچالو پارتی نه وچالو پارتی اند وچالو پارتی بچه اسه هندمو یه انفنیا ملکه کتیالو بته چالو متن کمیلیتی چن دینگ ساکسو یه میربش اینکه فاتی میون نسون آچو سلزی یه معاشتون کلین کلیتن می‌بالو نگرتن
ya kalitan ini balon nak setan rasa cingga cinggal lo iblan benil ia tercari maslenya allah malatno ialah bezum ialah ia matamat semam malon lan balde macam allah matamat tungkan allah semam kedirla asro nama tin narkuan dunziru luk anasalah na wandemi terhadu macam mandu halak balak omgun matamat tulonya allah dunziru luk anasalna ia mikat tulon asramat Ya lemanem, buat awalat, ia ada gelikkan matra. Ini demo no, ia ada ke anda dalam situasi mikro betak awam yang tak terlalu betul. Ia memang dengan na, ini nama hasabi aja nak gafat curi selohana. Anda ia mahadar anda netoj, kamu asyik betul kuat tahu. Semua tempat jemaah cak kamu betul kuat tahu. Wajarlah ia kefalam miasadaraju radio tawalaju kamu tahu. Kanzo guna fakuhu kono ini serahul saat serahul saat serahlo bakarenda kaza kafel acualu nem cugrilam dalam adi ham sabarin bama makfelai karam zandronger ay maslenya makfel mkratum tenishka abat salacu lemi katelus lemi katelamat skalacu nas katas skakoyacu skatastakalacu lemi katelamat akakoyilacual matu adrogalu lemi katelam zandrogun ilam mkratum tenish iya kapat mangger ihiracu selawa nama letero lelo cacu gun hidu lelo cacu dunna Yau agusajo, dagfajo, mukratum nusukalilu ni mawar talcil mahon. Asram mesdeka lan nusyata fahat kizi nusulalun. Nusway nurunur asram mesdeka ni m tadabre nanti m tadabracu nabra. Selesai hidup nak falu, yunuru. Mungkinna unagariyo man abdai mutin dia cawuti balilam. Baka abdoch abdai mutu dia cawutun selaman falg mahadran nanti lama adam tadi m falgalun nanti m kafalu. Mika terus sama dengan kafalah loh, bazar nisma mana agus wacu lemaninya cumgun, yehi yudak apolitika, yudak ammal kahkat, bermariam lemasab aim mukar, mariam ihul lachinnech, bermenam anet malu masyarakat lachinnech, kemasyarakat malfodomo, lemat takutan lazanak gacut lassaf sacuhna, selamariam beta Kristian, kenan takami kokarukarucu balai, ini likuarukarinya mchalam kenatum. Mariam Ghana downtown bana berjibat kizi ini mizang kizi restoran bana bering kizi ia Ghana balenna ia fasik abal masjid ini bet ini masjid berkah betak siam bahasa selesai lani yang nihal ia terzaga ia tamra naga selaling selama Mariam bermat phone naga sini nasa alwadum kahanat riba lah suciralu seraya rasa cukup dah nusulagan selama betak siamwa sini naga gan iu korak korang jeli kafanya lana Yal buah yal huanawari ayuara ushat ayuash. Selagi kau ushat yes ada amal kaget di luar tu yes ada kau ada program action no yang menhedo. Ya, nanti dalam berdung di. Ya, yang menitalam. Ia telah ni yang menudo. Kehwahat maraton. Arwah jangan tu batran thazari kapral. Wanau bal bermikat tulu tasra ulat kanat tu ikahidalu. لذي نسونم تلنتان نکایلو ورزشین مکان لاربا نیوم آمد به نادر سه چونوی ملو نبازیچ اندیگزی تزسیلین یعنی خودی آدیسیم تو ویدیوچ تپوچیم تو یه من سه ماچون دارم موسیقی آشنا برو نداری تنش ولیالین بازی موسیقی آنوندا یکی موسیقی آسیل سه ماچون نه دوباره ماست او که اونجا بالن. لو ما عيني بره ما ما سيمكي فلأ في قليه لو ما عيني بره ما ما سيمكي فلأ في قليه لو ما عيني بره حالفاي بأكي فلأ في قليه لو ما عيني بره حالفاي بأكي فلأ في قليه سلام نرو جناب دوبسكي عيال سبرا بيتنا مسحقفكي برخان توفر قهري فكي عديك بحفخن انت فلي نابدر نابدر خالف بسلي لي شكينا يمسلك انششي لي براش اتبعنا بود اتبعنا طولاج بمولو يه أربعينيو يه هزباي ويانه هرن تكراي وينم دمو هواهات يه مسرة تابال مكرات بمادرق فبراري سابات زاري مشيط مالتنا ولد شاسرامس باتلانتا بميد درغو يدمك تاريخاوي مشيط راي تاكافاين دتونو يتكراي لمات مهبر بسمين أمريكا يه أتلانتا كرنجاف باكرو تيغا بزال بوتاو سموك تري شوابين سنتر أربع سابات سابان بريت رود نور كروس
3003 ከምሽቱ 8 ሰዓት በኋላ ጀምሮ የመግቢያ ዋጋ 20 ብር ብቻ ወይም 20 ዶላርስ በበለጠ ለመረዳት 404-433-1905 404-931-8782 ወይም ደግሞ 404-719-3736 በመደወል ስለ አቅጣጫውም ስለ ቦታው መረዳት ይችላሉ። ለማንኛውም ግን ቦታው በተደጋጋሚ በዓሎች ይደረጉበታል፣ ሰርጎችም መልሶችም ተደረጉበታል። ከዚህ ፊት በብሪት ሮድ እና ጂሚ ካርተር ላይ የሚገኘው ስሞክ ትሪ ሾፒንግ ሴንተር ነው። ከምሽቱ 2 ሰዓት ዛሬ ማታ 20 ብር ብቻ ነው መግቢያ። ያውም ይሄም ደግሞ የአትላንታ የትግራይ ልማት ማህበር ብዙ የሚሰራቸው ስራዎች ስላሉ ለትምህርት ቤቱም ለምናሙ ለቁሳቁሶቹም ማገጃ ነው፣ ሌላ ነገርም አይደለበትምና ይሄ ራሱ ኢትዮጵያዊነት እርዳታ ነው። ስለዚህ መጣችሁ የባሉ ተካፋይነቱን ጋብዛዎቻለሁ። እንግዲህ ሁላችንም እዛ እንገኝና የባላችሁ ተካፋይ እንሁንላችሁ። እንኳን ለ40ኛው አመት በዓላችሁ በደህና ደረሳችሁ እንላለን። لو معيني برها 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 ما يري اكي طلعتي قالي لو معيني برها ما يري اكي طلعتي قالي كل بدلاتك سمعوني ري ميدا خوينا حرينا غري ري انا خفر يلكتس فاقري صحي بريقا قزي اخيلو وان مسجن الساعة عملو صلقتنا دخوع خوع زوللو لو معيني برها لو معيني برها لو معيني برها لو معيني برها ما ما يري اكي طلعتي قالي لو معيني لو معيني برها حالف يري اكي طلعتي قالي لو معيني برها حالف يري اكي لو معيني برها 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 عاوية دوي لو معيني برها ما ما يري أكيد طلعتي قاليها لو معيني برها ناب شاير أكيد طلعتي قاليها لو معيني برها لو معيني برها Okay.
ናቴ ነችን ያምናል አድማጮች የምታደምጡት ኢትዮጵያን ድምጽ ሬዲዮ አገልግሎት ነው። ፕሮግራማችን ይከተላል። ወደ አዲስ አበባ እንመራለን። አሸናፊ እንደምትሰንብታል። በሰዓት ክራል ሻማንቶ ዘይና አመራለን። ከለጥልኝ አትላንታ አድማጮች በኢትዮጵያ ግዚያ አቆጣጠር ለቱ ቀዳሜ ጥር 32/7 ተምረት ከምሽቱ 3:00 ከ32 ደቂቃ ነው። ዜናውን ከአዲስ አበባ ማሰማችሁ አሸናፊ ይብራኑ ነኝ። የሳምንቱ ዋና ዋና ዜናዎች ለክላይ ምስራኤል ማርያም የሚመራ ቡድን ወደ ጅቡቲ ተጓዘ። 5 ኢኮኖሚያዊ ምንጮች ይገልጻሉ። የልማት ፕሮጀክቶች አፈጻጸም የተሻለ ሆኖ መቀጠሉን ክላይ ሚኒስትር ኃይለ ማርያም በ6 ወር ሪፖርት ላይ አስታወቁ። ኢትዮጵያ ተጨማሪ ሰላም አስከባሪ ኃይል ወደ ተለያዩ ስፍራዎች ልትልክ ነው። ትንሽ ናቸው የሚሉት ዜናዎች አሉን። የሳምንቱ ጉዳይ ላይ መተኩረው የኢትዮጵያ ተጠብቆ ይቀርባል። አሁን ዜናዎቹን በዝርዝር አሰማችኋለሁ። የኢፌዴሪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሚመራ ከፍተኛ የልዑካን ቡድን ዛሬ ወደ ጅቡቲ ተጉዟል። በመጀመሪያ ጊዜ ይፋዊ የስራ ጉብኝታቸውን ለማድረግ ዛሬ ረፋዱ ላይ ጅቡቲ የደረሱት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የጅቡቲ ፕሬዚደንት መሐመድ ኡመር ዴሌን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ኢትዮጵያና ጅቡቲ ኢኮኖሚያዊ ግንኙነቶችን የሚያጠናክሩ 5 ዘርፎች ላይ በጋራ ለመስራት የሚያስችላቸው ስምምነቶች ዛሬ ተፈራርመዋል። ሁለቱ ሀገራት በንግድ፣ በማዕድን፣ በኢንዱስትሪ፣ በትራንስፖርት እንዲሁም በሰላምና ጸጥታ ዙሪያ በጋራ መስራት የሚያስችላቸውን ስምምነቶች ተፈራርመዋል። አገልግሎቱ ተቋርጦ የነበረው የኢትዮ ጅቡቲ የባቡር ትራንስፖርት ለማስቀጠል ከ2 ቢሊዮን የአሜሪካ ዶላር በላይ ተመድቦ ስራው እየተከናወነ ሲሆን ጠቅላይ ሚኒስትር ኃይለ ማርያም በሀገሪቱ ቆይታቸው የባቡሩን ጨምሮ በርካታ ፕሮጀክቶችን እንደሚጎበኙ ይጠበቃል። አሁን የተደረሱበት ስምምነቶች ሁለቱን ሀገራት ኢኮኖሚያዊ ትስስር ይበልጥ ከማጠናከር ባሻገር የተሻለ የህዝብ ለህዝብ ግንኙነት ለመፍጠር የጎላ ሚና እንደሚኖራቸውም ተገልጿል። 19ኛው ክፍለ ዘመን መጨረሻ ጀምሮ ለበርካታ ዓመታት ግንኙነት ያላቸው ሁለቱ ሀገራት አሁን የተፈራረሟቸው 5 ስምምነቶች ጀምሮ እስካሁን 40 ስምምነቶች ተፈራርመዋል። በእድገትና ትራንስፎርሜሽን እቅዱ ለማከናወን የተያዙት ዋና ዋና የልማት ፕሮጀክቶች አፈጻጸም የተሻለ ሆኖ መቀጠሉን ጠቅላይ ሚኒስትር ኃይለ ማርያም ለተወካዮች ምክር ቤት ባቀረቡት የ6 ወራት የእቅድ አፈጻጸም ሪፖርት አስታወቁ። ትላንት በስቲያ ባቀረቡት ሪፖርት ኢኮኖሚያዊና ማህበራዊ ጉዳዮችን፣ ምርጫ 2007 እና ሌሎች ፖለቲካዊ ሁኔታዎች እንዲሁም ከውጭ ሀገራት ጋር ኢትዮጵያ ያላት መሰረታዊ ግንኙነት አቅርበዋል። ባለፉት 6 ወራት ከቻይና፣ ከአሜሪካና ከአውሮፓ ህብረት ጋር የተለያዩ ፖለቲካዊና ኢኮኖሚያዊ ስምምነቶችን እና ምክክሮች ተደርገዋል ብለዋል ጠቅላይ ሚኒስትር። በጤናው ዘርፍ ኢትዮጵያ የምትከተለው መከላከል መሰረት ያደረገ ፖሊሲ በተለይ የእናቶችን ሞትና ተላላፊ በሽታዎችን ለመቀነስ አስችሏል። ጠቅላይ ሚኒስትሩ የሆስፒታሎችን ጥረት ለማሻሻል የሚያስችል አሰራር ተግባራዊ ተደርጎ አዎንታዊ ለውጥ ተመዝግቧል ብለዋል። በትምህርት ዘርፍ በየደረጃው መሻሻሎች ቢታዩም የመጠነ ማቋረጥና መጠነ መድገም የአንደኛ ደረጃና የሁለተኛ ደረጃ ትምህርት እንቅፋት መሆናቸው መሻሻል ባለመቻሉ ሰፊ ስራ እንደሚጠቅመዋል። በመጪው ግንቦት በሚካሄደው ጠቅላላ ምርጫ ህብረተሰቡ የምርጫ ካርድ በመውሰድ ያደረገውን ተሳትፎ ምርጫውን ሰላማዊና ፍትሃዊ ሆኖ እንዲጠናቀቅ የድርሻውን እንዲወጣ ረክበዋል።
ኢትዮጵያ በመጪው መጋቢት ወር ተጨማሪ ሰላም አስከባሪ ኃይል ወደ ሶማሊያ፣ ደቡብ ሱዳንና ግዛት እንደምትሰነዝራለች። ኢትዮጵያ ዓለም አቀፍ የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል ሐሰን ኢብራሂም ተናገሩት ሰራዊቱ ወደ የተለያዩ ቦታዎች ለግዳጅ የሚላከው ሀገራቱ በቀረበ ግብዣ መሰረት ነው። በአሁኑም ሰላም አስከባሪ ኃይሉ ተልእኮውን በአግባቡ መፈጸም የሚያስችለውን ዝግጅት ማጠናቀቁን የተናገሩት ኃላፊው የአፍሪካ ህብረትና የተባበሩት መንግስታት ድርጅት አጠቃላይ ዝግጅቱን ካረጋገጡ በኋላ መጋቢት ላይ ወደ ስፍራው ተመራዝለዋል። በሶማሊያ ኪስማዮ አካባቢ 600 ሰላም አስከባሪዎች የሚሰማሩ ሲሆን በደቡብ ሱዳን ደግሞ 3 ተዋጊ ሄሊኮፕተሮች የሚላኩ ይሆናል። ሰራዊቱ የሰላም ማስከበር ግዳጅን ከመውጣት ጎን ለጎን የተሰማራባቸውን አካባቢዎች ሰራዊት በማሰልጠንና በማደራጀት አገራቱ ጠንካራ መከላከያ ኃይል እንዲገነቡም እገዛ ያደርጋል። በሀገር አቀፍ ደረጃ ለመጀመሪያ ጊዜ በተሰጠው እውቅና በስራ ፈጠራ ውጤታማ የሆኑ ተመራቂዎች ከስደት ተመልሰው በዘርፉ ውጤት ያመጡ ዜጎች ምርቶቻቸው ወደ ውጭ በመላክ የውጭ ምንዛሪ ያስገኙና ለዘርፉ ድጋፍ የሰጡ ባለሙያዎች እውቅና ተሰጣቸው። ሽልማቱን የሰጡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ አገሪቱ ወደ ኢንዱስትሪ የምታደርገውን ጉዞ ለማፋጠን ዘርፉ የድርሻውን እየተወጣ መሆኑን ገልጸዋል። ጥቃቅንና አነስተኛ ዘርፍ ስኬታማነት ከእያንዳንዱ ዜጋ ለውጥ ጋር የተቆራኘ በመሆኑ ተጠቃሚነታቸው እስኪረጋገጥ ድጋፉ ይቀጥላል ብለዋል። በእውቅና አሰጣጥ ስነስርዓቱ ተሸላሚዎች ያሏቸውን ጥያቄዎች አቅርበው በጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ ሰጥተውባቸዋል። ባለፉት 4 ዓመታት በጥቃቅንና አነስተኛ ዘርፍ ከ6 ሚሊዮን በላይ ዜጎች የስራ ዕድል የተፈጠረላቸው ሲሆን ከ10 ቢሊዮን ብር በላይ ብድር ተሰጥቷል። ከ26 ቢሊዮን ብር በላይ ደግሞ የገበያ ተፈጥሯል። ተሸላሚዎቹ ለሀገሪቱ ወደ ኢንዱስትሪ የምታደርገው ሽግግር በማፋጠን የድርሻቸውን እንደሚወጡ ገልጸዋል። ከቀጣዩ በጀት ዓመት ጀምሮ በ5 ዓመታት ውስጥ በመላ ሀገሪቱ የ11 አዳዲስ ዩኒቨርሲቲዎች ግንባታ እንደሚካሄድ የትምህርት ሚኒስትር አስታወቀ። ግንባታው የሚካሄደው በ2ኛው የዘመን ትራንስፎርሜሽን እቅድ ዘመን አንድ ዩኒቨርሲቲ ለ2 ሚሊዮን ህዝብ አገልግሎት ሊሰጥ ለማድረግ በተያዘው እቅድ መሰረት ዩኒቨርሲቲዎቹ የሚገነቡበት ቦታን አስመልክቶ ከክልሎች ጋር ውይይት እየተደረገ ሲሆን አርሲ፣ ወራቤ፣ ሀላባ፣ ደምቢዶሎና አማራ እስካሁን ከተለዩት አካባቢዎች ውስጥ ናቸው። 2ኛ የእድገትና ትራንስፎርሜሽን እቅድ ዘመን በተለያዩ ክልሎች የሚገነቡት እነዚህ አዳዲስ ዩኒቨርሲቲዎች ፍትሃዊ የሆነ የትምህርት ተደራሽነት እንዲሆን ያስችላሉ። የሚገነቡት 11 ዩኒቨርሲቲዎች በሀገሪቱ ያሉትን የከፍተኛ ትምህርት ተቋማት ቁጥር ወደ 42 ከፍ ያደርጉታል። የኢትዮጵያ ህዝብ ብዛት ከ87.9 ሚሊዮን በላይ መድረሱን የኢትዮጵያ ስታቲስቲክስ ኤጀንሲ ገለጸ። ኤጀንሲ የስነ ህዝብና የቫይታል ስታቲስቲክስ ተጠባባቂ ምክትል ዋና ዳይሬክተር አቶ አሳልፎ አበራ ዛሬ በሰጡት መግለጫ የኢትዮጵያ ህዝብ ብዛት በ2000 ዓ.ም ከነበረበት 75.7 ሚሊዮን 2006 ከ87.9 ሚሊዮን በላይ ከፍሏል። አሁን ያለው የኢትዮጵያ ህዝብ ብዛት ከአፍሪካ ሀገሮች ጋር ሲነጻጸር ከናይጄሪያ ቀጥላ 2ኛ ደረጃ ላይ እንድትቀመጥ እንዳስቻላት ተጠባባቂ ምክትል ዋና ዳይሬክተር ገልጸዋል። በከተሞች ያለው የህዝብ ብዛትም ከዚህ በፊት 46% በላይ የነበረ ሲሆን ከጊዜ ወደ ጊዜ የጨመረ በመምጣቱ አሁን 19% መድረሱ ተመዝግቧል። በ1992 ዓ.ም 6% የነበረው የወሊድ መጠን አልፎ አመት ወደ 4.1% ወርዷል ያሉት አቶ አሳልፈው ይህም የወሊድ መጠኑንና የቤተሰብ ምጣኔ አገልግሎት ሽፋን በተያዘ በጀት አመት 4% ለማድረስ የተያዘው እቅድ የተሳካ መሆኑን ያሳያል ብለዋል። ኢትዮጵያ በመጪው ሐምሌ ወር ከ90 ሚሊዮን በላይ ይደርሳል ተብሎ ይገመታል። እንግዲህ ዘውዱ፣ ለዕለቱ ያሉ የሳምንቱ ዜናዎች እነዚህ ናቸው። በጣም አመሰግናለሁ አሸናፊ። አድማጮች የምታደምጡት የኢትዮጵያን ድምጽ የሬዲዮ አገልግሎት ፕሮግራማችን ይቀጥላል። Anisiyada ya jala deko atisna yada ya magaleko gosula garra malon soda na ishore ko tuhal garra e Anisiyada ya jala deko atisna yada ya magaleko gosula garra malon soda na ishore ko tuhal garra Anisiyada ya jala deko atisna yada ya magaleko
ከዛውት ለውጣና ምክራቱን ለማት ለልማቱ ብዙ ጊዜ ስላለን ወቅታይ ወደ ሆነው ሊሄድል አቶ ግርማ ሳይፉ የምክር ቤቱ አባል ሆና ሆና አምስተኛ መታቸው ነው ግን ከጊዜ ወደ ጊዜ ነገሩ እየተበላሽ እየመጣ ይመስለኛል እኔ ስመለከተው ማለት ነው ከጠያቂያቸው ጠቅላይ ሚኒስትሩን ከጠየቁት ጥያቄ መሰረት እናድርግና እዛች ሀገር ላይ መደብ ለፓርቲ የሚባለው ነገር የት እየደረሰ ወደ ሚለው እናመራ ኦኬ እንግዲህ አቶ ግርማ ሳይፉ ጥንፎቶ በመቃወም አዲስ አይደለም በተለይ የሰሞኑ ላይ ፋክሽን ሁሉ ይባቻል ተስፋ መቁረጥ ይታያል ተስፋ መቁረጥ ደግሞ የመጣው ያው እናንተ ሀገር ካሉት ሰዎች ጋር ከዛ በሚሰጣ አመራር ተልፎም ሳምንት ያነሳነው ለምሳሌ አቶ በላይ በፍቃዱ አሜሪካ ካሉት ሰዎች ጋር የተነጋገሩትን ባለፈው ሳምንት ያነሳነው አንድ ጉዳይ ነበር በቴሌኮንፈረንስ ያወሩትን አዎ እንደዚህ አይነት ሁኔታ መረብ ፈጥረው ገንዘብም እየተላከላቸው በተለይ እስከ ምርጫው ጊዜ ድረስ ኢትዮጵያ ውስጥ ያከናወኑ የነበሩት የተለየ ከምርጫው ጋር ቀጥታ ምርጫ የሚለው ላይ ፎከስ ያደረገ ሳይሆን ምርጫን ያስተካከከ ሌላ እንቅስቃሴ አፈር የሚያበላ ነገር ተፈጥሮባቸዋል ስለዚህ ተስፋ የመቁረጥ ነገር ይታይባቸዋል እንግዲህ የተቀነሰ ፓርቲ የለም ወደ መድብለ ፓርቲ ስንመጣ በዘንድሮ ምርጫ ላይ 60 ፓርቲዎች ነው የሚወዳደሩት ከሚወዳደሩት ውስጥ አንዱ የአቶ ግርማ ፓርቲ አንድነት ነው አንድነት የሚባል ፓርቲ አሁንም በምርጫው ላይ ይወዳደራል ሌላ የአቶ ግርማ አይነት ውዝግብ ገብቶ ቤት የነበረው መያድ ነው መያድ የሚባል ድርጅትም አሁንም ይወዳደራል ስለዚህ የአቶ ግርማ አንድ በዛ ውስጥ የነበረ አመራሮቹ ውጪ ያሉ ዊንግ ከመያድም እንደዚህ በተመሳሳይ ሁኔታ ኢንጂነራል ሻውል ቤት የተሰበሰቡ ጊዜ ከውጭ የመጡ ሰዎች ነበሩበት ይህ አዲሱን በህገወጥ መንገድ የመጣውን ያመጡት እነዚህ የውጭዎቹ ናቸው እዛም ውስጥ ያለ ጥቂት የውጭ ዊንግ ያለበት ክፍል ወጥቷል ይሄ ወጣ ማለት ግን አንድነትና መያድ ወጥተዋል ማለት አይደለም ስለዚህ መድብለ ፓርቲ ስርዓቱን የሚነካ ወር ያቃወሰ አሁን ባለንበት ሁኔታ በአጠቃላይ በሀገሪቱ ያለው ዴሞክራሲ መጎልበት ያለበት መሆኑ እንደተጠበቀው ነው የመድብለ ፓርቲ ስርዓቱ ላይ ምንም የተረፈ ጽኖ የለም ፋንክሽን እያደረገ ነው የአቶ ግርማን በቪኦኤ አዳምጫቸው ነበርና ኢትዮጵያ ውስጥ ምንም ነገር የተደረገ ነገር የለም ከማውራት በስተቀር መብራት እናደርጋለን ብለው አላደረጉም ባቡር ስለባቡር የሚያወሩት 34 ኪሎ ሜትር የአዲስ አበባን ከሆነ እሱም ገና ያላለቀ ነገር ነው እና ውሸት ነው ውሸት የተሞላበት ነው ወደሚል ይላል የገንዘብ አመጣጡን በብድር እንደሚሰራ ወይንም ገንዘብ ለማምጣት የነበረውን ችግር ግንዛቤው ሳስገብተውታል ወይንስ በቃ አሁን እንዳልከው ምናልባት ከመደናገጥ ራስን ምልክ እንግዲህ አቶ ግርማ ከዚህ በተለይ ከዚህ ከእድገትና ትራንስፎርሜሽን እቅድ ጋር በተገናኘ ገና እቅዱ ሲወጣ እና ለመጀመሪያ ጊዜ ለፓርላማ ውስጥ የጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበሩ ሲያቀርቡ ያን ጊዜ ጀምረው ነው የተቃወሙ የማይሆን ነገር ነው የማይቻል ነገር ነው ብለዋል እና ከዛ በኋላ ኮንሲስተንት ናቸው ያን አይቻልም ብለው የያዙት አቋም አለ ሁሌም አይቻልም ነው የሚሉት አስታውስ እንደሆነ ያን ጊዜ መለስ ዜናዊ አንድ ተረት አንስተው ነበር ኦፍኮርስ እቅዳችን ከባድ ነው ወገብ የሚያዘብ ግን ቁጫንንም እንሰራለን አቀደም የትችለውን ያህል እንሰራለን ብለው የወሎውን እረኛ ተረቱ ሊያነሱ አቶ ግርማ ባነሱ ጥያቄ ነው ተልኮ ማታ እዛው ቤቱ አግኝተው ምን ነው አልሄድክም እንዴ ሲሉ ሳስበው ደከመኝ ያለው የእሱ ተረት የተተረተው በአቶ ግርማ የተነሳ ነው እና ሳስበው ደክሟቸዋል ድሮውን አቶ ግርማ አልተነሱም እዛው ጋር ናቸው የዛሬ አራት ዓመት እቅዱ ሲታቀድ አይቻልም ብለው የተቀመጡትና አንድ ኮንሲስተንት መሆን ይፈልጋሉ ያኔ አይቻልም ካመጣ
አንዳንድ ጊዜ እኮ ልብን ከደፈንከው የሚያየው ኮንተን ነው ፍቃድ ነው ይፈልጋል ከዘጋው ነው አይኑ ሊታወር ይችላል ጆሮ ላይ ሰማው ሊ ይችላል እዚህ ድረስ ይሄዳል የአምሮ እንትናችንን ኮማንድ የማድረግ አይሉና ዘግተውታል ለዚህም ሊሆን ይችላል አንድ ኮንሲስተንት ለመሆን ነው ሳውን ኮንሲስተንት ናቸው አልተሰራም ነው የሚሉት ግን የተሰራው ለምን እንደማይታያቸው ነው ለምሳሌ ባቡሩ ቤት አለ የተሰራው ነው የሚሉት እንግዲህ የአዲስ አበባ ብቻ አይደለም የአዲስ አበባ የሰበታ ሚኤሶ በሚቀጥለው አመት ይጠናቀቃል 80% ተሰርቷል ተባልኩ ከዛ በኋላ ሌሎቹ ተጀምረዋል ለምሳሌ ይሄ ከእንደገና ከሚኤሶ ደወሌ ያለው አዎ እንደዚህ እየተሰራ ነው ብዙ ተሰርቷል በጣም ከዛ ውጪ ከዚህ ከመቀሌ ተነስቶ ወልዲያ በኩል ባህር አገበያ ከጅቡቲ ጋር የሚያገናኘው ሁሉ ተፈርሞ ሊጀመር ነው ተባለ። እንግዲህ ኢትዮጵያ ይህን ቅድ ስታቀድ በእጇ ገንዘብ የላትም። ራሱ ይህንን ነገር ወደ መጀመር የተደረገው ጉዞ እኮ ሰው ታስበው የቀሩ ማዘር እንደ አንዳንድ ውጤት መታየት አለበት። ለምሳሌ የአባይ የህዳሴው ግድብ አሁን የተገነባበት ቦታ ግድብ ማሰራት በስልሳዎቹ በፈረንጆች አቆጣጠር በስልሳዎቹ የተጀመረ ነገር ነው። የዳ ማስገንባቱንም ትፈልጋለች። የፋይናንስ ጥረት ስላለባት ብቻ አስባ ቁጭ ብላ የቀረችበት ነገር ነበር። አስበ ወደሚቻልበት ደረጃ ላይ ማሸጋገር እኮ በራሱ ምን ብሎ ከሰማይ እንደምናየው ወረደ አይደለም። ተሰርቶ የተገኘ ነው። ስለዚህ ይሄ ራሱ እንደ ቅዱ አፈጻጸም ነው የሚታየው። ቢያንስ በሚቀጥለው ተርም ግማሽ ላይ ይቻላል ማለት ነው። እና ይሄ ሁሉ ለምን እንደማይታያቸው አላውቅም። የተሰራው የሚሉት ሁሉ ጊዜ ሪፖርት የሚደረገው ምንድን ነው? እና እንትኑም ነው ልባቸውንም ከመዝጋት ነው በቃ አምሮቹ ኮማንድ አድርጎታል የለም አይታያችሁ የፓርቲዎችን በተመለከተ እንኳን ደስ ያለ ያደግ እንኳን ደስ ያላችሁ ብለው ነው ግራቸውን የጀመሩትና ያ ራሱ እንዴት ነው ከስነም ጋር ውጭ አይሆንም ወይስ በቃ ተላምደናል ተደፋፍረና ተላምደናልና ስርዓት አልኖረም አልኖረም ተመረጥኩም አልተመረጥኩም የራስ ጉዳይ አይነን ነገር ነው እንዴት ነው ያስያስከዳል ወይ አጠራርክ ባለው አው እንግዲህ ስለ አንድ ማለት የፈለገው ነገር ይሄ እንኳን ደስ አላችሁ ያሉት በዚህ ፖለቲካ ውሳኔ በሀገራችን የመድብለ ፓርቲ ፍራስ ግንባታ ያንን ያነሳነው ነው በእርሱ አመራር ዘመን የተፈጸመ አሳዛኝ ታሪክ ነው ያሉት እንግዲህ አሳዛኝ ታሪክን ካነሳን በኢትዮጵያ የፖለቲካ የመድብለ ፓርቲ ታሪክ ውስጥ አንድ በንጽጽር አንጋፋ የሚባል አይነግብ የሚባል የሚቻል አንድነትን የሚያክል ፓርቲ አመራሮቹ በራሳቸው ኢትዮጵያ ውስጥ መንቀሳቀሳቸው ከገንዘብ ጋራ የተሰጠን ፕሮግራም ለማስፈጸም ሲንደፋደፉ ሌሎች ኢትዮጵያ ውስጥ ያሉ አንድነት ራሱን ችሎ መንቀሳቀስ ይችላል የሚሉ ሰዎች አመራር መርጠው እነዛ ወደ ውጪ አንጓለው የጣሉበት በኢትዮጵያ የመድብለ ፓርቲ ታሪክ ውስጥ ቲካው ውስጥ የሚኖርና ቀጥረኝነት አደጋ እንደሆነ አሳፋሪ የቅጥረኝነት ታሪክ የሚታወስበት ሆኖ ነው የሚቀረው። ከዛ ውጪ የእሳቸው ፓርቲ መውጣት ቅድም እንዳልኩት የመድብለ ፓርቲ ስርዓቱን ምንም የሚነካው ነገር የለም። 60 ፓርቲ አሁንም እየተወዳደረ ነው። ይልቁንስ መዳፈር ከሚለው ነገር ጋር በጠቅላይ ሚኒስትሩም በተደጋጋሚ ያነሱት ነገር ይሄ የእንትን ከውጭዎቹም ጋር አብረው ለመስራት ሲያስቡ ሊከተሉት የነበረው ስትራቴጂ ነው። ምርጫውን ተአማኒነት ማሳጣት፣ ምርጫውን ተአማኒነት ማሳጣት፣ ይህ የፈለክ የቀለማ ቤት ምርጫ ቦርድን ፍርድ ቤቶችን ዋጋ ማሳጣት የሚሉት ነገሮች እዛ ፓርላማ ውስጥ ስለሆነ እዚህ ላይ ፎከስ አድርገው ነበር ሲሰሩ የነበረው እና እዛው ከውጪ የተቀበሉትን ተልእኮ ፓርላማ ውስጥም ሲፈጽሙት ነበር። ምርጫ ቦርድ ገለልተኛ አይደለም ምን አደረገን እንደሚሉ ብቻ ለማንም ሰው ያልገባው ነገር ሲጀምር ጀምሮኛ በተደጋጋሚ ስላለ አዎ ባምን ይቻላል ተወዛግበው ወደ ምርጫ ቦርድ ሄዱ እንጂ ምርጫ ቦርድ ወደ እነሱ ሄዶ አላወዛገባቸው። አንድ ለአድማጮች ግልጽ እንዲሆን የምፈልገው ነገር አለ። በተደጋጋሚ ፍርድ ቤት እዚህ አቶ አስራጣሴ ፍርድ ቤት ሄደን ፍርድ ቤት ጉዳያቸውን አልመለከትላችሁም ብሏልን ብለው አቤቱታ በውጭ ባሉ ድረገጾችና ሬዲዮኖች ቴሌቪዥን ሲያወሩ ሰምቻለሁኝና የአቶ የጠቅላይ ሚኒስትር ኃይለማርያም ገለጻ ግን
ፍርድ ቤት ሊሄድ የሚችለው ምርጫ ቦርድ ሲያበላሽ ብቻ ነው። ምርጫ ቦርድ ያበላሽው የወሰነውም ነገር አልነበረም የሚል አናገር አለ። አሁን ይሄን ያመጣሁ ለምንድነው ምርጫ ቦርድን ታማኝነት ማሳጣት የሚለው አንድ ሆኖ የሚቀጥሉት ሁለት ነገሮች ደግሞ ፍርድ ቤቶችንና የፍርድ አካላትን ታማኝነት ማሳጣት አንድ አይነት እሺ ያን አቶ ግርማ የመመረጥ እድላላችሁ ወይ ምርጫ የሚገቡ ከሆነ አቶ ግርማ የመመረጥ እድል የላቸውም እንዳለ ሁኔታቸውንም ስታዩኮ በፖለቲከኝነት የመከተላቸው ነገር ራሱ ብልክ ተስፋ መቁረጥ ነው የሚታየው ማንንም አልነካቸውም ነገሩ ራሳቸው ነው የተመረጡበት አካባቢ የተወለዱበት ቤተሰብ ወዴት እየሄደ መሰለ ይሄው አሁን ያለው ነው የሚደገመው እንደውም አንድ መከመጫም ተቃዋሚዎች ማግኘታቸውን እንጃ ነው ያለው ይሄው ነው የሚደገመው እሱን እኔ የምጋራዋለሁኝ ብቻ በተቃረበበት ጊዜ ነው የተፈረካከሱ እሺ ማየት ካለማየት ካላቅ አንድ ቪዲዮ አይቼ ነበር እኔ 10 ሬዮት ዓለም የተካሄደበት ሀገር ይልና ሊያወራ የፈለገው ግን ስለ አንድ ድርጅት ነው አምና አይተው ከሆነ የዩኤስ ፖሊሲ እና የፌልድ ስቴት የሚል ኢትዮጵያ አይተው ከሆነ ብዙም ነገር ኢትዮጵያ ውስጥ 10 የሆነ 10 ሬዮት ዓለም ተካሂዷል ወይ እኔ እስከማስታውሰው እንኳን ኢትዮጵያ ውስጥ ይቀርና ዓለም ላይ ማስተር አላየሁኝም አላስታውስም ምናልባት የፖለቲካ ዕውቀት ምንድነው የሚለው ዶክመንተሪው እንግዲህ የህዋት የበላይነት ያለባት ሀገር ነች ኢትዮጵያ ነው የሚለው እና ህዋት ዴሞክራሲ አይደለም እና ሀገሪቷ ወደ ግጭት እየወሰዳት ነው ሀገሪቷ ውስጥ 10 አይነት አይዲዮሎጂ አለ ይላል አንዳንድ ቅድም ያልኩ 10 አይነት አይዲዮሎጂ እኮ ፍልስፍና ነው አዎ የሬዮት ዓለም ነው ዓለምን ፖለቲክስን ሌሎችንም ነገሮች ማህበራዊ ጉዳዮችን ኢኮኖሚን ሜታፊዚክስን ጭምመጣካልን ነገር ነው የምትታይበት አካያይ ማለት ነው ሬዮት ዓለም ማለት የፍልስፍና ጉዳይ ነው እና 10 ሬዮት ዓለም ኢትዮጵያ ውስጥ ቀርቶ ዓለምም ላይ የለም 10 ሬዮት ዓለም የተለያዩ ሃይማኖቶችና ብሔሮች ያሉባት ሀገር ነች አሁን ባለው የህወሓት አመራር ነው የሚለው ወጣት አይደለም ኮርስ የመረጃ ያለው ሀገሪቱን ኢትዮጵያ አደጋ ላይ ነች እና የከባድ የእርስ በርስ ግጭት ይነሳባታል ከዛ በኋላ ይሄ ነገር ከኢትዮጵያ ማልፎ ለሆርን ኦፍ አፍሪካ ይተርፋል ስለዚህ አሜሪካ ገንዘብ አትስጧት ጫና አድርጉባት ነው በቃ ማጠቃለያ የፊልም ሐሳብ ከምን ፊልም ሳይው አንደኛ ከቀጥል እሺ አንደኛ በተደጋጋሚ ስለ ህወሓት ነው የሚያወራው ህወሓት የበላይነት ያለባት ህወሓት የሚመራት ኢትዮጵያ ውስጥ አሁን 9 ክልሎች ነው ያሉት በድሬዳዋና አዲስ አበባን ከተማ አስተዳደርነት ማለት ነው ዘጠኙም ክልሎች ውስጥ የሚወዳደሩ ፓርቲዎች ናቸው እነዛ ደግሞ የዛ ክልል ብሔር ተወላጆች ኦሮሚያ ውስጥ አሁን ገዢ ፓርቲ ኦፒዲዮ ነው አማራ ውስጥ ብአዴን ነው ከዛ በኋላ ሶማሌ በቤንሻንጉል ጋምቤላ ብትሄድ ደግሞ አጋር ድርጅቶች ናቸው የኢህአዴግ አባል ድርጅቶች ያልሆኑ የዛው ብሔር አባላት ያሉባቸው ፓርቲዎች ናቸው የሚኖሩት እና ህወሓት ውስጥ ያሉት የትግራይ ልጆች የት ጋ ኦሮሞውን እየመሩት ነው የት ጋ ጋምቤላውን እየመሩት ነው እና ይሄ አንደኛ ትልቁ ፋላሲ ነው ተሳስተው ሳይሆን ይህን የሚያደርጉት ህወሓት በመላው ኢትዮጵያ አገሪቷን እየመራ እንዳፈ ጠፍቶባቸው ሳይሆን ህወሓት ላይ የቀረውን ህዝብ ለማስነሳት ነው እና ህወሓት ላይ የቀረው ህዝብ ከተነሳ አንደኛ ፕሬጁዲስም አላቸው በራሳቸው ምክንያት የተነሳ የዛ ብሔር አባላት ላይ ጥላቻም ያላቸው ናቸው ከየት እንደመነጨሱ እንትን ብዙም የሚያቀያይቅ አይደለም እኔ ከሻእቢያ ተዘጋጅቶ የወጣ ነው የምለሱ ዶክመንተሪ ፕሬጁዲስ ስላላቸው ላይ የቀረውን ህዝብ እግሬ ላይ ለማስነሳት ነው ሁለተኛ ነገር ደግሞ የቀራውን የኢትዮጵያ ብሔረሰቦችን አሳንሶ ዝቅ አድርጎ ከማየት የሚመነጨ ነው። ህወሓት ነው የሚመራቸው ይላሉ። ሌሎቹ እኮ ምንም የማያውቁም ብቻዎች አይደሉም። የሚገርመው ህወሓቶች ይህንን ጠንቅቀው ያውቁታል። ኢህአዴግ ሲመሰረት በአዴን ሲመሰረት ከዛ በኋላ ኦፒዲዮ ሲመሰረት ከዛ በኋላ የደቡብ ሲመሰረት ህወሓቶች ይህን እነዚህ አዲስ የተፈጠሩትን ፓርቲዎች
ከዋት አሳንሰን ካየናቸው አደጋ ነው የሚፈጠረው ያድግ እንደ ድርጅት አይኖርም ብለው ነው እነሱ ያውቁታል ትንሽ እንዳልሆኑ እኩል እንደሆኑ ግን ህዋት የበላይ የሚመስላቸው ሰዎች ሌሎቹ ትንንሾች ስለሚመስሏቸውም ጭምር ነው ስለዚህ ሌሎቹ ያላቸውን ማታይ ነው የገመትኩበት ነው ሌላ ሰው ይሰረታቸው የሚያስጠብቅላቸውና እንደ ከብት የሚነዱ አይደሉም እንደ ከብት ይነዳሉ ብለው ነው የሚያስቧቸው የዚህ አይነት የአመለካከት ፋላሲ ሁሉ የሚታይበት ነው እሱን ቅድም አንድ ያሰብኩት ነገር የአንድነት ፓርቲና አንተም ጀምረዋል አንድነት ፓርቲና የመላው ኢትዮጵያ አንድነት ፓርቲ የሉም ምርጫ ቦርድ ሰጥቷቸዋል የሚል አዲስ ጩኸት ልበለው አዲስ አነጋገሮች አሉ አንድ ሁለተኛ ነገር ከአንድነት ወጥተው ወደ ሰማያዊ ፓርቲ ተቀላቀሉ የተባለ አሁን ሰሞኑን የሚዘፈንላቸው የፖለቲካ ሰዎች አሉ። ሰማያዊ ፓርቲ ተጠቃሚ ይሆናል? ምናልባት አንድነት እንዳይቀጥል አሁን ኢዳፓ እንዳሽመደመዱት ምናልባት አንድነትም ለማሽመደመድ ወይም ቅንጅት እና የለጫሚሶን ለማሽ እንዳሽመደመዷቸው አንድነትንም ያሽመደመዷቸው ድረስ ይመስላል? ስታስበው አንድ ሁለት ደቂቃ አለች አንድ ደቂቃ ተኩል። እኔ እዚህ ላይ አንድ የምፈጠ ነገር ስለ መያድን አንድ ልትደመ ማስቻለን ተበከለን የሚባለው ነገር ሁለቱ ፓርቲዎች እንዳሉ ናቸው ከዛው ውስጥ ግን ለሁለት የመከፈል ነገር ሳይሆን አንደኛው ዊንግ ሲወጣ ከዛ ጋር ያሉ ርዝራጆች አሉ እንግዲህም እኔ አንድም ሰው ቢሆን ተከታይ ያለው የሚያምነው ሰው አለ እነዛ እዛ ጋር ያሉ በተለይ የበታች ተራባሎችና የበታች አመራሮች ሆነው ሰው ልልቆች አልገቡ ስለዚህ ፓርቲ ገብቷል ከዛው ውስጥ አንድነት የሚባለው ፓርቲ ግን ራሱን ችሎ እንደቀጠለ ነው እና የፈረሰ አንድነት ፓርቲ የሚባል ነገር የለም ለሰማያዊ ፓርቲ ተቀመዋል ወይ እንግዲህ አፈ ይልቃል ሰው ድረስ እስከምናቃቸው ድረስ በጣም ቢሳሳት ናቸው እዛው አጥቃቢ አጥቃቢ የሚጨምርላቸው መሆኑን ሊወዱት ይችላሉ ግን ኦኬ የራሳቸው ውስጥም እኮ ያመራር ችግር ተነስቶ ነበር ሰዎች ሲመጡባቸው በዳመራረም የሚመጡ ሰዎች ሲኖሩ ግን ጆርበል ከዚህ ብለው እዛውም ውስጥ እንደገና ሌላ መከፋፈል ወደ ማየት ነው የምንሄደውና እኛውም በሂደት የምናየው ይሆናል እሺ በዛይ በዚህ ላይ እናበቃለን ለዛሬ በሚቀጥለው ሳምንት እንገናኛለን አመሰግናለሁ አድማጮች የምትደምጡ ኢትዮጵያ ድምጽ ሬዲዮ አገልግሎት ነው በድጋሚ እንኳን ለ40ኛው አመት የህዋት በዓል አደረሳችሁ ይያልኩኝ የዛሬ ፕሮግራሜን እዚህ ላይ አበቃለሁ በሚቀጥለው ሳምንት እስከምንገናኝ ድረስ አትርሱ አስታውሱ ዛሬ የ40ኛው አመት በዚህ በአትላንታ የህዋት በዓል ይከበራል 4771 ብሪት ሮድ ኮርነር ኦፍ በጂሚ ካርተር ላይ የሚገኘው ሾፒንግ ሴንተር ውስጥ ነው ስለዚህ ከ8 ከ8 ፒኤም በኋላ እስከዛ ድረስ ግን ደህና ሁኑ ሽማይ ከመይኻ ሐየት ለሰን ቦይታ አኽልሳኑ ጅታ ሐርሰን ብጎዋይ ነዊቱ ሰብ ዘንደሰ ናይ ማቱ ሳይ ዘይሓወሰ ሁሉ እኮ ይብል ይህሉ ዋብቱ ማዕዶ ጎጁ እማ ጻሕሊ ኳይ ወርዶ ሓወይ ነዶ ሞጎ ጐይኡ ጐዶ ኣንቲ መሬት እዚ ስጋ ደንዶ ዘንቕ ምስሓያ ያ ሓዘን ልጆች ባለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም ሰላም